እንኳን አደረሳችሁ ምክንያቴን ገደልከው የሚል ግጥም ነው። ያው በሔዋን ምክንያት በአዳም ምክንያት ዕዳ ውስጥ ወድቀናል። የነሱ የቆየ ነው። እኛ ደግሞ ክርስቶስ ካዳነን በኋላ ብዙ ጊዜ ምክንያት የምናበዛ ሰዎች አሉ። ምክንያታችን ያልሞተልን ዛሬ ለመስገድ አሁን እያሰብን ዛሬ እንግዲህ ከክርስቶስ የበለጠ ምንም ነገር የለም። ምንም ነገር ማለት ነው። ግን በጥቃቅን ምክንያት ቤተ ክርስቲያን ሄደን እየተሽከረከርኩ የፈለግኩትን ነገር እያደረግኩ በምውልበት ሰዓት ክርስቶስ ግን እኔን ለማዳን እየሰራ ነበር እና ስንፍናዬን የገደለው ብቻ ብዙ ነገር። እስቲ በዛ ስሜት ሆኜ የጻፍኩትን ግጥም ላንብበው። ምክንያቴን ገደልከው። እኔ ባለ ምክንያት የምክንያት ሰንሰል ምክንያት አባመላ መቅረብ የምፈራ ሞቴን ስትገድለው ከሸሸው በኋላ አንተ ምክንያት አልባ እንዲሁም ምትወደኝ ጀርባዬን ስትሰጥህ በፍቅር የምትቀርበኝ እኔ አንተ ብኩን እኔ ባለ ምክንያት ሁሌም እንደዚህ ነኝ። መሄድ የሚቀናኝ መሮጥ የሚያምነኝ ከዘመን ዛንዚራ መቅደስን አልፌ ካራን ላይ ለመክበር ኃጢአት የምሰራ መርገሜን ስትሰብር ነፃ ስታወጣኝ ከዘመን ጨለማ መከዳ የተከልኩ ዝናዬን ላዘምን በሴኬም ከተማ አንተ እኔን ስትፈልግ ከዙፋን ወርደህ ዕድሜን ያመሸህ ከማዳንህ ምክንያቴን አግዝፌ ልቤ ካንተ ሸሸ። ይኸው ይሰማኛል ምድርን የከደነ የክብር እልልታ ከኃጢአት መንደሮኜ ከቀን ጋር የሚከትም በልቤ ጫጫታ የቅድስናን ዘንግ በእጁ የጨበጠ የመቅደሱ ካህን ድምፁን ከፍ አድርጎ በስርቅርቅ ዜማ ሲያውጅ ምሕረትህን ይሰማኛል ጌታ። አዎ ይሰማኛል። ያንተ ፍቅር እንዲህ ነው በፍጹም ጸጥታ መውደድህ ጸንቶብህ ተግተህ ስትፈልገኝ መስቀሌን ታቅፈህ በጀርባ ግርፋት በነፍስ ናፈከኝ። ስለኔ መኖር የብርሃን ፊትህ በጥፊ ሲመታ ምራቅ ሲተፋብህ እኔን ምክንያትህ ነኝ የምትወደኝ ጌታ በመውደቅ መነሳት በጎልጎታ ፍኖት እንደ በግ ሲነዱ ከህማምህ በላይ ልጅ ጠፋ ብለህ በስስት አይኖችህ ትፈልገኛለህ። አንተ ባለብዙ ፍቅር ባለብዙ መውደድ ባለብዙ ምሕረት በመንገድህ ድካም ከአጀቡ መሃል ነፍሷ ያዘነች እናትህን ሳያት ምትወደው ሐዋርያ በሐዘን እንዳይሞት ዮሐንስ አቀፋት። ካቀፈህ ደረቷ በሐዘን ብታስጠጋው ከነፍስያ አልፎ የእናትህን ሐዘን ለዮሐንስ ገባው። ጌታዬ ከብስራት ጀምሮ ስውር የነበረ የማርያም ምስጢር በልቧ ኖሮችው መለኮታዊ ቃል በነፍስያ ጆሮ ሲያደምጥ ነበር። ዓለምን የሚያጠግብ የተሰወረውን መና የያዘች ድንቅ መሶበ ወርቅ እስከ መጨረሻው ከልጇ ያልተለየች ስሟን እያነሳ ካህኑ ሲደነቅ እስቲ
እስቲ ማን ነበረ? እስቲ ማን ነበረ? ትናገር እናቱ በልጇ መከራ ልቧ የቆሰለ ከማርያም በስተቀር ለሕማሙ ምስክር በምድር የታለ? ይምጣና ይመስክር ጌታና መምህሩን በነፍስ የሚያፈቅር ከተመረጡት ውስጥ እንደ ዮሐንስ ያለ ማን ነው? እስኪ ደፋር እኮ ማን ነበረ? እኮ ማን ነበረ? በዚህ ጨቅላ አእምሮ የሚል ጥያቄውን እውነት ውስጥ ያለ እስኪ ማን ነበረ? ወይም እንደ ማርያም እስከ መጨረሻው ነፍስ ያላዘነች ወይም እንደ ዮሐንስ የመስቀልህን ቃል ባደራ አልያዘች። ይገርመኛል ጌታ ምክንያቴን ለመግደል ከሙታን መካከል በኃይል የነቃ በመብላትም ምክንያት በሞት ለተያዘው ግዞት እንዲያበቃ ምክንያት ፈልጎ ሕይወቱን የሰጠ ለዘላለም እረፍት ከፍጥረት መካከል በደሙ አትሞ ያደለን ነፃነት ይሰማኛል ሐዘን ይሰማኛል ሐዘን በእንባ ታጅቦ በሰማይ ስርዓት ይሰማል ምስጋና ይሰማል ሕማም እኔን ለማዳን ሲል የሞተበት ምክንያት ዜናው ይሰማኛል እውነት ዜማው የሚመስጥ ዲያቆኑ ከያዘው ከመጾሩ መስቀል ከሚጮ መረዋ ከመቅደሱ ሽታ በዕጣን ጢስ የሚያርግ ለነፍሴ ቤዛዋ ይሰማኛል የኔ ያለመታደል የለውም ጌታዬ የለውም እኔ ባለ ምክንያት ዓለም አባመላ እውቀት አባመላ ማደግ አባመላ ገንዘብ አባመላ ምቾት አባመላ ጊዜ አባመላ ዝና አባመላ ስጋዬን ሲያሰባ የመዳኔን ምክንያት እያልኩት እንችላ ስቅለትህን ሳስብ ባለዝና ሆኜ ከፍታዬ ሰፋ እኔ እየገነንኩኝ መልኬ እያማረበት ያንተ መልክ ጠፋ። ተመልከት አዳኜ ተመልከት ጌታዬ ይሄ ነው ለእኔ ለመውደቄም ሰበብ ምክንያት ያልኩት ምክንያቴን ልትገድለው በምክንያት ፈጥረኸኝ የሰጠኸኝ ሕይወት ምክንያቴን ገድለህ በምክንያት ያዳንከኝ እስከ መስቀል ሞትህ እንዲህ ወደድከኝ አንተ ስትነሳ በነበር መዝሙሬ እኔ ዛሬ ሞትኩኝ ጌታዬ እኔ ዛሬ ሞትኩኝ ይገርመኛል ጌታ ይነበባል ወንጌል ዜና ለማዳኑ እኔ ባለ ምክንያቱ ቢሰጠኝም ጊዜ የለውም በቀኑ ይገርማል ጌታዬ እኔ ግን ደካማው የሕማምክን ዜና ቁጭ ብዬ እየሰማው ዛሬም ኃጢአት ተራ ባልማርከኝን ተስፋ ኩርፊያ ቁጭ ብያለሁ በመነሳት ላይ የመዳንን ምክንያት ፈላስፋለሁ ለጥፋቴ ግዝፈት ምክንያት አበዛለሁ ተው አትታዘበኝ እንዲሁ ይቅር በለኝ ተው አትቁጠርብኝ እኔ ደካማ ነኝ ጌታዬ የፍጥረታት አባት ትእዛዝህን ቀጥፎ ከምድር የወደቀው ለመተላለፉ የተተላለፈ ምክንያት ነበረው ሔዋን እናታችን የማመን እርምጃ በስተት የመራት ለመተላለፏ ጉንጭን የሚያለፋ ምክንያት ነበራት የዚህ ሁሉ ጠንሳሽ በምኞት የሚኖር ትዕቢት የከበረ ለፍጥረታት ውድቀት ጸጋ ማጣት ምክንያት ሳጥናኤል ነበረ ዲያብሎስ ነበረ እኔ ባለ ምክንያት ለሸሸሁት ዘመን ከፊት ኮብልዬ ምክንያት ሳበዛ በእድሜ ሰንሰል ከፍርድ የማያስጥል የመሄድ ሰበብ ያድነኝ ይመስል ፍቅር ብቻ ነበር ምክንያቴን ገድሎ ነፍሴን የሚታደግ የመዳፍ ቁስል ከሰበቤ በላይ ለመንግስት ክብር እኔን ብትወደኝ ምክንያቴን ልትገለው ያለ ምክንያት ወደህ በምክንያት አዳንከኝ አምናለሁ ጌታዬ በመወለድ ቀን እንደ ሰብአ ሰገል በኮከብ ተጉዤ ከበረት ብደርስም ልታድነኝ ጊዜ ከጲላጦስ ግቢ ይሰቀል ማለቴን በፍጹም አልክድም እንጀራውን ባርከ ተአምር ስትሰራ ያጠገብከኝ ጊዜ ነፍሴ ተጎዝጉዛ ሞት ሲታወጅብህ ያኔም ቆማ ነበር ይሰቀል የሚል ጥቅስ መፈክሯን ይዛ በርባን ይፈታልኝ ብላ የምትጮህ ጠልጣላዋ ነፍሴ አውልቄ ጣልኩ አንተ ብቻ እኮ ነህ የውርደት ቀን ልብሴ ለመገረፍ ቀን ለጀርባ ንቅሳት የሳቀፍ ጥርሴ ለዘመናት ቁስል የእርግማን በሽታ የሆንክልኝ ፈውሴ አንተ ነህ ጌታዬ አንተ ብቻ ዘመን ያስቆጠረ የማዳን ናፍቆት የፍቅር ፍለጋ መስቀል ያሸከመ ሌሊቱ ሳይነጋ እኔኑ ለማግኘት ምክንያት ልትገድለው በምክንያት የሞትከው በጽድቅ መዝገብ ላይ በወርቅ ደም ቀለምህ ስሜን የጻፍከው
አልክድም ጌታዬ፣ አልክድም ጌታዬ፣ አልክድም ጌታዬ። አቅጣጫዬን ሊሰጥ አቅጣጫውን ስቶ ሕይወትህ መስመሩ በልብስ ራፍ የነበረው ፍጭት ማርኮኛል ቁማሩ። ይገርመኛል ጌታ ጦሩን አነጣጥሮ ጎንህን ለወጋ ጨለማውን ነጥቃ ዓይኑን ስታነጋ ከበረት ጅማሬ እስከ ቀራንዮ ላስቆጠረ ፍዳ ሕይወት ልትሰጠው ስጋን ስትቆርስ ደምህን ስትቀዳ ወዮ ቀራንዮ፣ ወዮ ቆራንዮ፣ ወዮ ቀራንዮ፣ ወዮ ጎልጎታ። በገጠጠ ብረት በገረፉ መጠን ገላ ሲፈረፈር የታመመች ነፍሴ ስትፈወስ ነበር። ከሸዋ አክሊል መሃል ፊትህን ያራሰ ደም ዥረት ሲወጣ ደም ግባቴን ስሸሽ ደም ግባቴ መጣ። አንገትህን ስደፋ ጨለማ ሲውጠን ቀና እያልኩ ነበር በመውደቅህ መጠን። መስቀል ተቸንክራ መስቀል ተቸንክራ የምሮት እጆች በሚስማር ሲበሱ ለነፍሴ ጥያቄ እርሱ ነበር መልሱ። የዘመናት ጥያቄ፣ የዘመን ጥበቃ፣ የዘመናት እንባ፣ የዘመናት ሲቃ ከናፈቁ ዓይኖች ቁልቁል የፈሰሰ በተበሱ እጆች በደም ታበሰ። ይገርመኛል ጌታ፣ ይገርመኛል ጌታ። ኑሮን ስንበጥስ ሞትህን አልመን ለገዳይ ልጆችህ እናት ስትሸልመን ወዮ ቀራንዮ፣ ወዮ ጎልጎታ። ይኸው ቀራንዮ፣ ይኸው ይሰማኛል የመሞት ስርቅታ። ምክንያቴን ስትገድለው አንተ ስትገነዝ ከፈኔ ተፈታ። ሞትህ ሕይወት ሰጠኝ፣ ትንሣኤ አነቃኝ። ልብስህን ውሰደው ያው ቁማሩን በቃኝ፣ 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 በቃኝ ጌታዬ፣ በቃኝ ጌታ ሆይ። ለሕማምህ አዝነው በልብ ስብራት በጸሎት ከተጉ ትንሣኤን ናፍቀው በእምነት ልቦና በጽናት ከቆሙ መዓዛው የሚያውድ የእምነት ሽቶ ይዘው ቀድመው ከተገኙ ትንቢትህን ሰምተው አንተ እስክትነሳ በስንፍና ያልተኙ በስቃይ ቀን ላይ መከራውን ፈርተው ሸሽተው ያልተለዩ ምክንያት አልባ ፍቅር፣ ምክንያት አልባ ፍቅርን ትንሣኤህን አዩ። ይሰማኛል፣ ይሰማኛል ዜማ፣ ይሰማኛል መዝሙር ከመቅደስ ደጃፍ አንተ የደከምከው እኔን ልታሳርፍ በርቀትም ይሰማኝ ሕማምን የሚያውጅ የያዘን ዝማሬ ነበር ያደመጥኩት ከዳንኪራ መንደር ባሸብራቂ መብራት አንገቴን ሰብሬ። ዋዜማ ቆሜያለሁ፣ ዋዜማ ቆሜያለሁ ከባንኮኒው መደብ መጠጤን ታቅፌ። ምክንያትህ ገረመኝ ከትናንት በላይ ለዛሬ መትረፌ። ገረመኝ ጌታዬ፣ ገረመኝ። እባክህን ማረኝ፣ እባክህን ግራኝ። በምድር መካከል መድኃኒት ሆነህ አንተ ስትሰቀል ምክንያትህ ፍቅር ነው የሌለበት በቀል። አንተን ለሞት ሰጠን ላስፈታ ነበልባልን ለገዳይ ልጆች ምሕረት ስትለምን ፍቅር እንዲገባን፣ ፍቅር እንዲገባን ማርያምን ሸለምከን። ኪሩቤል ሱራፌል በፊት ለመቆም ርደት ሲይዛቸው በፈጠርከው ፍጥረት እንዲያ ስትሰቃይ እንዴት ጨነቃቸው። ሚካኤል ሲገርመው ገብርኤል ሲቆጣ የዘመናት ቀንበር በደም ሲቀጣ ምድር ተገረመች ሰማይ ተደነቁ። ሰው አምላክን ሲሰቅሉ ፍጥረት ተሳቀቁ። እንደምነው ፍቅር፣ እንደምነው ፍቅር፣ እንደምነው ፍቅር ጥፋቴን ሰርዘ ነፍሴን ስትቤዣት ይሰቀል እያልኩኝ እኔ ነበር ጌታ ሞትህን ያወጅኩት። ፀሐይ ስትጨልም ጨረቃ ስደማ ከዋክብት ሲያለቅሱ ምድር ስትከፈት ቀላያት ሲናጡ ተራሮች ሲፈርሱ የቤተ መቅደሱ መስዋዕት መጋረጃ ለሁለት ሲከፈል ምክንያቴ ነው ያልኩት በምክንያት ሲቀል ነፍሳት ስታሻግር ከጥልቁ የእሳት ባህር ቀና እያልኩኝ ነበር፣ ቀና እያልኩኝ ነበር መነሳቴን ወደህ አንገትህን ስትሰብር። ጌታዬ ማረኝ፣ ጌታዬ ፈውሰኝ። ጊዜ ተሳቱ ኤሎሄ ኤሎሄ ለማ ሰበቅታኒ ብለህ ስትማለድ በደምህ ከሸፈ የዘመናት ወይኒ። ይገርመኛል ጌታ ከዚህ ሁሉ መሃል ዳግም ስትፈጥረኝ ሞት ሕይወት ሰጠኝ፣ ትንሣኤ አነቃኝ። ጌታ ሆይ፣ ጌታ ሆይ የሌሊቱን ግርማ የጨለመውን ኃይል ጉልበቱን አሳብሮ
ይሰማኛል እዝነት፣ ይሰማኛል ህመም አንተ ካከበርከው ከካህን ጉሮሮ፣ ይሰማኛል ከሩቅ የአማኞች ዜማ ከመቅደስ ሲፈስ፣ ከስጋ ያለፈ ነፍስን የሚማርክ የሆነ በመንፈስ። እኔ ተኝቻለሁ አልነቃውም ገና ምክንያቴ ብዙ ነው። በቀን አልመጣውም ሌሊት እፈራለሁ። ማነኝ ይላለኝ ሳላውቅህ ያወከኝ፣ ከበደሌ ግዝፈት ፍቅርህ የበዛልኝ። ጌታ ሆይ አምላክ ሆይ አባት ሆይ ትናንት እንዲህ ብልም ሕይወቴን እንዳዲስ በመስቀል ስትሰራ፣ ማዳንህ ርቆኝ ዛሬም ኳትናለሁ ዘውትር ኃጢአት ተራ። መዳንን እሻለሁ መፈወስ እሻለሁ፣ መዳንን እሻለሁ መፈወስ እሻለሁ። የታሰረች ነፍሴ በጥላቻ ወጥመድ በመካካድ ወይኒ አድነኝ ትላለች፣ አድነኝ ትላለች። ኤሎሄ ኤሎሄ ለማ ሰበቅታኒ። አድነኝ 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 ጌታዬ አድነኝ አድነኝ አድነኝ። አመሰግናለሁ ተሙዬ።